አቶ ኦቢያንግ በጣም እጅግ እናመሰግናለን። እንግዲህ ትልቅ ሀሳብ ይዘው ደግሞ እየተንቀሳቀሱ ነው። በቅርቡ ያየ ነው ነው እርስዎ ውስጥ ግን ለብዙ ጊዜ ተብላላ ይመስለኛል። እኔም ሰው ነኝ የሚል ሀሳብ ያለው አጀንዳ ይዘው እየተንቀሳቀሱ ነው እና አሁን ያው እንደሚታዩት ኢትዮጵያ በታላቅ የለውጥ ጎዳና ላይ ናት። ለውጡ ያመጣልን ብዙ ነፃነት ቢኖርም ነፃነታችንን በአግባቡ ባለመጠቀማችን የተነሳ በዩኒቨርሲቲያችን፣ በከተሞቻችን ፈሉ ያሉበት ሰዓት ነው እና አሁን አብዛኛው በየከተማው ያለው እንደው ወደ ጥያቄ ልምጣ ብዬ ነው። ቄሮ፣ ፋኖ፣ ዘርማ የሚባሉ የወጣት ስብስቦች አሉ። እንደው ለነሱ እንደው ኢትዮጵያዊ ነኝ በሚለው ማንነት፣ ሰው ነኝ በሚለው ማንነት ቢያስተላልፉት መልዕክት ያለ ይኖራታል ብዬ አስባለሁ። ይህን ሚዲያ በመጠቀም ስ ያው ወደዛ ሳንሄድ በፊት ምንድን ነው ሁላችን ለልጆቹ ቄሮ በሉ ፓኖ በሉ ምን በሉ ስማችሁ ይለያሉ፣ ግን እነሱ የማይለዩበት አንድ ነገር አለ። ኢትዮጵያ ሁኔታቸው ይህ ስም ከወሰድን የቀረቡ እነኚህ ልጆቻችንን የእኛ ልጆች እነኚህ የእነማን ልጆች ናቸው? የእግዚአብሔር ልጆች ናቸው። የኢትዮጵያ ልጆች ናቸው። የነገ ሀገር ተረካቢ ናቸው። እና እንደዚህ ክፍፍል እንዴት መጣ? በቅርብ ጊዜ አንዱ ያልኩት ነገር አለ። ኢትዮጵያ እኮ የሁላችን እናት ነች። እናታችንን አሁን ደቀማለች። እናታችን ታማለች። እናታችን አልጋ ላይ ነች። እናታችን ስለታማ ለዚህ ነው ልጆቿ እየተደፈረበት፣ ለዚህ ነው ልጆቿ ከመሬታቸው የተፈቀነበት፣ ለዚህ ነው ልጆቿ አንድ ልጅ የሚገደሉበት፣ ለዚህ ነው ፍቅር ያጣን፣ ለዚህ ነው አብሮነት ያጣን፣ ለዚህ ነው በቃ ክብር የሌለን። እናታችን ህይወት በነሚ ነው በተንከራ ባለበት ሰዓት ክብር ነበረች። ቤታችን ሰላም ነበር። መከፋፈል አልነበረንም። እና እናታችን ስለጣማት መከራ ላይ ሆነ፣ ቤተሰባችንን ብትብት ሆኗል። ይሄ ግን ከየት መጣ? የመጣበት ወደ ኋላ ልሄድና ከዚህ በፊት እንዳልኩት ነጫዎች ጫካ ሲገቡ የነበሩ እናታችን የማይወዱ ሰዎቹ አሁን ለምሳሌ ያንዳንዱ እኛ ራሳችን የወለድን ልጆች እኮ ኢቭን እስከ መሞት ድረስ ራሳችን ሊገሉ ይችላሉ። እቺን ኢትዮጵያ በጣም ሁብ የሆነ ናትሽ ራሳ የወለደች ልጆቿ በራሳቸው ችግር ሆና አይናት አግናቷ እንዲያጠፉ ተመክሯል። በምን ትረት አሁን ለምሳሌ እግ መንግስት በብሔር ሲቀጥል ብሔር ብሔረሰቦች ህዝቦች ቦታ ሲቀለል ኦሮሞ፣ አማራ፣ ትግሬ ሌሎች እና እንደዚህም ቋንቋቸውን ስንከፋፈል አሁን ለምሳሌ ሀገራችንን እግ መንግስት በብሔር ፖለቲካል ፓርቲ በብሔር ባንክ በብሔር ቋስ ቡድን በብሔር ሚዲያ በብሔር ሁሉም ነገሮች በብሔር እና ሁሉም እናታችን በለልችበት በቃ ብትብት ሆኗል ምድራችን። ለዚህ ነው ከበየ ቦታ ይሄ የኔ ክልል ነው ከዚህ ክልል ወጣ ከዚህ ሁሉ እና በዚህ ላይ ግን አደራጀቱ እናታችን ስለሆነ ልጆቻችን ተከፋፍሉናል። ቀሮ ላቋርጡት ህዋት ላይ ብቻ ማሳበብ እንዳይሆን ለምን ይሄ መንግስት በህዋት የሰራው ሴራ አለ ምንም ጥያቄ የለው። ሁለት አመት ከሄደ በኋላ ግን ንጻነቱና ሰላሙ ከመጣ መንገድም ይዘጋው ምን ሚለው አውቀናል በሚሉት ወጣቶች አይደለም ይሄ ነገር። ዩኒቨርሲቲ ውስጥ ሰው ሲየሞተ ያለው አሁን ማሳበባዩን ሞይ አንድ አባባል አለ። ዛሬ ቻሌንጅ ላደርገው ትፈልጋለሁ። እሺ አንድ መንኩሴ ነውታሉ እንቁላል በጧፍ እየጠበሱ ሰይጣን አሳስቶኝ ነው አሉ። ሰይጣኑ መጥቶ ተከስቶ አሉ ይሄን አጠባበስ ዲ ማላቆም ማለ ሰይጣን የማያውቀው ግድያ እየገደለ ዝም ብለን ወደ አንድ አካል ላይ ከምንለጥፍ ውስጣችንን ማየት አይገባንም። እሱ እኮ ነው ወደ ውስጣችን ሳንገባ በፊት እኮ ይሄ እኮ የትላንት ውጤት እኮ ነው። ትላንት የተዘራ ልጆቻችን ያጨዱ የተዘራ እኩልነት ስለያልሆነም ዲንጎስ ሪስፕራሳችን ይባላ ነው የተዘራ አብሮነት ስለሆነ ይሄ የኔ ክልል ነው ወጣ መባባል መጥቷልና ልጆቻችንን ብለን ማረክ ሳይሆን ይሄ ከዚህ ቢል የተሰራ ውጤት ነው ብዬ ነው። እና ይሄ ሁኔ ካወቅነን ባለ የተዘራኩ ገብሬ የሚያጨዳ የተዘራ ነው ምድራችን የተዘራ የአብሮነት ቢሆን ሪስፕራሳችን አባላም ነበር የተዘራ ፍቅር ቢሆን ጀመደው ጎረቤታችን በብሔር ወለድ ግሩ ሚሉት ኤግዛክት። እና ወደዛ ለለም ወደዚህ ለምታና የተዘራው ተይት ነው አሁን ዛሬ መስዋዕትነት የከፈልነ ልጆቻችን ወደ ትምህርት ቤት ሲሄዱ ዕውቀት ለማግኘት ነው
ይብን ከተት መወራወሩ ነገር ካለ ቃል መወርወር ነው እንጂ ድንጋይ መወርወር የለበትም። እና ይሄ የትላንት ውጤት ነው። እሺ ወሬውን ሊመጣ ልጆቻችን ያለው ማንነታቸው አቁ ኢትዮጵያዊነታቸው አይደለም ብሔርነታቸው። አሁን አሉ የተወለዱ ልጆችን ጸንደቅ ዓላማቸው እንኳን ማቁ አላችሁ የብሔር ባንዲራን ማቁ እና አላችሁ ሌላ ኢትዮጵያዊን ወንድሞቻችሁም ደሞኑ ማቁ ሰዎች ነው። ይሄ ነገር ግን በአይለስላሴ ጊዜ ተማሪዎች በነበሩበት የተማሪዎች እኮ በብሔራቸው የተደራጁ አይደለም በኢትዮጵያ ሁኔታቸው ነው። ያንን የቆሙ ምንድነው ምሬት ለራሱ እንጂ አሁን ግን ምሬት ለቤሩ ኮንዶሚኒየም ለቤሪ ያሉ ከተማ እንኳን ለቤሪ ያልነበት ማለት ነው። ይሄ የትላንት ውጤት ነው። ይሄ ነገር ማን ካልናናሰን ሪሊ ኦልሞስ ራሳችን ዋስቴ ማለት እና ወዲ አሁን ሊመጣ ያውኑ ውጤት ቀሮ በሉ ባኖ በሉ ወዴብር የሚሉ ሰዎች ይሄ ትክክል አሰራር አይደለም። ይህንኝ ሰዎቹ ቀቀሮ ቀፋኖ ቀውሮሙ ከምናምን ይለቅ ከመጀመሪያ የኛ ልጆች ነው እና እነኝ ልጆች አላፍነት እንዲወስድ ምናስተላለፈው ትምህርቱ አብሮነት ከሆነ ሚያስተላለፈው ምልክት ኩልነት ከሆነ ሚያስተላለፈው ምልክት ፍቅር ከሆነ እንደዚህ አይፈጠርም ነበር። እና አሁንም ልውጥ ከመጣ በኋላ እኔ አብይ ከመጣ በኋላ ሀይተ ከሆነ ይህ ነው የመጣው ልውጡ ምንድነው ኦሮ አማራ ቢሉ ነበር ኦሮ አሮሙን አማራ ሮማ አማራ አንድ ላይ ነበር። አሁን ግን መጀመሪያ የነበረው ክፍፍል ዲፕ ስለሆነ አሁን የተለያየ ነው ያይ ነው አሁን አማራ ነው ሮሙ እንደ ጥላት የሆነ ነው በ21ኛ ክፍለ ዘመን። ከዚህ በፊት እኮ የዛሬ 50 አመት 100 አመት በፊት እኮ አንድ የሮሙ የሆነ ሮሙ አባባል ብሎ ነበር ያለው። ያን ጊዜ ሮሙ እና አማራ እንደ ነጭ ጤፍና ጥቁር ጤፍ ነጭ ጤፍና ጥቁር ጤፍ ዱቄቱ ከተደበለቀ በኋላ ይለዩ ለይ ብለው ይሉ ነበር። አሁን ግን ውጭ አገር ተማረው የነበረው ሰዎች መጥቶ አማራ ለብጠኛ ብለው እንደ ስደብስ ድቦ ሆኖ ኦር ሌላ ሰው ሆኖ ኦሮሞ ጋላ ብለው መነጋገሩ በ21ኛ ክፍለ ዘመን ያሳዝናል። እና ለሌላ የፈለኩት ከዚህ በፊት የተሰራ ኢብን አንድ ሰው ምን ግታቸው እንደሚለው ኦሮሞና አማራ ጭስና ሰዓት ነው ጭስና ሰዓት አይደለም ተጋብቶ የኖሩ ተወልዶ አብሮ የኖር ህዝብን እና አሁን ልጆቻችንን እንደዚህ ርስ ብራቻቸው የሚያባላ ትምህርት ቤትም እስከሚዘጋበት ድረስ ጎረቤት ለጎረቤት የተገደለበት ሰው የታረደበት ይሄ ያመጣው ምንድነው እናታችን አልጋ ላይ ስለሆነች በአሁኑ ሰዓት ልጆቿ የተደበረች ልጆቿ ጦታ የተቆረጠበት ልጆቿ በመንጫ የተገደለበት እንደቀርቱ የተገደለበት በእኛ ታሪክ በህይወት ያለ ሰው ቀርቶ የሞተ ሰው ክብር ንጽህ ነበር። አሁን ግን የሞተ ሰው እንደ ውሻ እንደ ከብቱ መንገድ ላይ የተቆጠተንበት ምድር ሆነ። እኛ ከዚህ ፍት የሞተ ሰው እስከ መቃብር ሄድን ይነስ ተሰናበተ ቤት መሄደበት። አሁን ግን የሞተ ሰው በእንጨት ላይ ተሰቀለን ሰልፊ ፎቶ የነሳበት ምክንያት ነው። እቺን ምንድነው እናታችንን ስለጣማ ሞራና ምንድነው ታዋቂ ሆኑ ሰዎች ይሄ አራያ ስለያጣን ማለት ነው። እና እነኚህ ልጆች የሚያስተላልፈው ምልክት ካለ ምንድነው ወዳጆቹ ጣላቸው ይሃንደና ልጆች ናቸው ይሃንደ አባት ልጆች ናቸው ቀበራቸው ልክ እናንተም የፈታሪ ልጆችና የኢትዮጵያ ልጆች ናቸው። የምትገደሉ ሌላ ሰው አይደለም የምትገደሉ ተላታቸው ጎረቤታቸው አይደለም የምትገደሉ ራሳቸው። አሁንም የሞቱ ልጆች የኛ ልጆች ነው ገዳዩ የኛ የሞቱ ገኛ እና ለነኚህ ልጆች የሚያስተላልፈው መልእክት ካለ ይባካቸው ወደ ሲቢና ተመለሱ ወደ ህሊና ተመለሱ በቃ ተመለሱ ሰው በመሆናቸው ሰው በመሆናቸው በቂ ነው። እና ለልጆቹ ለእናቶቻቸው ለሁላችን ከነ መንግስት ጭምር አሁን ለምሳሌ ይርቅ አስራሮስ ለኔም በትክክል አይደለም ሰዎች ይገደላሉ ከተገደለው በኋላ የሞቱ ስማቸው ነው በቃ you know ኦሮሞ ልጅ ሞተ አማራ ልጅ ሞተ የሞቱ የሁላችን ልጆች ነው። ታዋቂ የሆኑ ሰዎች መጥቶ you know ፎቶ ያነሳሉ በቃ ሰላም ነው ብሎ ይሄ ትክክል ሰላም አይደለም ማስመሰል ነው። ከዛ ንውጥ ራሳችን እንመርመር ትግግሩ እኛ ጋር ነው ማለት ነው። አሁን ነጮች እንዳሉ ነው አንድ ሰው እንደዚህ አምስቱ ጣቱ አንተ ጋር ነው መጣው አንዱ ወደዛ ነው። እና ለልጆቻችን የሚያስተላልፈው ምንድነው እነሱ አላፍነት እንዲወስዱ ሌሎቹ ሰዎች ልጅት ባሳችን እንዲናባላ ምቀነቀኑ ሰዎች ሰራቸውን ምስሩአሉ የብሔር ነጋዴ አላችሁ የሞት ነጋዴ የሞት ነጋዴ ጥቅም እንዲያገኙ
ይኔ ቤሬን ቤሬን ዝለግላ ቆርጡትና ኢትዮጵያ የሃይማኖት ሀገር ናት። ትግግነት ይኖርታል በያስባለሁ ጠንካራ የእምነት ሰው ሁሉም ሰማለሁ። ኢትዮጵያ ለ3000 ዘመን እምነት ያላት ሀገር ናት። የእስልምና የወንጌላውያንና የእስልምና ሃይማኖት ተከታዮች ባብሮነት የሚኖርበት ሀገር ነው። ይሄ ባለበት ሀገር የሰው ልጅ ተሰቅስቆ ተገሏል። የሰው ልጅ በብሔሩ ቦታው ላይ ለጥናት ሄዶ በድንጋይ ተወግሮ ተገሏል። በየብሔሩ ላይ እጅግ አሰቃቂ ግድያ። የእምነት ተቋሞቻችን ምንድን ነው የሚሰሩት? እሱ አንዱ እሱ ነው እንዳልኩት አልትድራጅ የእምነት ደግሞ በዚህ ላይ ኮኛ ምንድን ነው መሰለ ከዚህ ወዲህ የተሰራቁ ማንነታችን ብቻ ከማራት ይሄ የእምነት ተቋማት ስራ ነው ብዬ ነው ማምኑ። በእኔ ነው የእምነት ተቋም የእናት እና አባቶች እና ተወለዶቹ የሁላችን ተቋም የሁላችን አቃል ማለት እንዳያገሩ ማለት ነው። የእምነት እኮ ቅድም ቢያል እኛ እኮ አሁን የምናገኘው ችግሮቹ በሙሉ ትላንት የተሰራውት ሪዛልት ነው ልበል። አሁን ለምሳሌ እኛ እኔ በታ የእምነት ተቋም ስለ ያንዳንዱ እኮ በአሁኑ ሰዓት ያንዳንዱ በቀሚል የእግዚአብሔር ነው ተቋም አይደለም። ያንዱ አሁን ለምሳሌ እምነት እኮ የገንዘብ መነገጃ ሆኗል። አሁን መድራችንን የፈታሪ ንብዮች ሳይሆን የገንዘብ ንብዮች አሉ። በእግዚአብሔር ስም ይላሉ ገንዘብ እንዳያገኙ። ስንትና ስንቶች ሞራሊቲ ነገር እኮ ቀኛ ተሰብሯል። አያቶቻችን ከዚህ በነበረበት ምንድነው በሕግ አምላክ የሚልልበት እዚህ ነበር። አሁንም አምላክ የለም። አምላክ የሌለበት ምክንያት ሰው በዘብ ነው በብሔሩ መመገደሉ ማለት ነው። እና በአሁኑ ሕግ የለም የሚልበት ሰው አሁን ለምሳሌ ፖሊሶቹ አሉ። ፖሊሶቹ ከወንጀለኞቹ ላይ የሚደግም ቆሙ ሰዎች ሕግ የለም። እና በየቦታ ባይ አረር ባሎ ኦሮሚያ ክልል በዚህ በቅርብ ጊዜ ያዩ ሰዎች አሉ። የኦሮሚያ ፖሊሶች የለበሱ ዩኒፎርም የቆሙ ሰዎች ሲገደሉ ያዩ ፎቶዎች አሉ፣ ቪዲዮ አለ። ይሄ ምን ማለት ነው? አሁን ጥናት የተደረገበት በጣም ዩሞራ የተደረገበት ቦታ መንግስት ያለበት ሰው እንደዛ አይሞትም። ምክንያቱም ኢግ ሎው ኢንፎርስመንት አለ። አሁን ሀገራችን ያለ የሀገር ፖሊስ ሳይሆን የብሔር ፖሊስ ነው ማለት ነው። የሀገር ጠበቃ ሳይሆን ሰዎች እንዲጠበቁና የህግ በላይነት ሳይሆን የብሔሩ በላይነት ሆኗል። እና ሞራሊቲ ተዘብሮናል። ኮንሰስነታችን ተጥቷል። ማንነታችን ከምትወጣ ኢትዮጵያ የምትባል ነገር እንደ ክፉ ነገር አድርጎታል። ማንነታችን ወልመስ እንደ ቃለማችን ማስፈራሪያ ሆኗል። አሁን ኢትዮጵያ የምትባል ስም ኦልሞስት እንደ ጅብ ሆኗል ማለት ነው ለነኚ ሰዎች። እና ለሌል አንተ እንዳልከ የሃይማኖት አባቶቹ ትክክለኛ ስራቸው ይዘሩ አይደለም። እነሱ ደግሞ የትላንት የተዘራው ውጤት ናቸው። የኛ አካል ነው። ልጆቻቸው ደግሞ ርስራሳቸው ያባሉ ነው። ይሄ ደግሞ የትላንት ውጤት ነው። ትምርት ቤት ደግሞ እንደዚህ ነው። ትምርት ቤትን ይብን ክልሎቹ ማንንም ኢትዮጵያ እዚህ ምድር የሁላችን ሆነም እኔም ኦሮሚያ ክልል ሄደ ምኖር እንደልብም ኖር እንችላለሁ። የሃይማኖት ተቋማት እንደሚገባ ልጆቻቸውን ባለማስተማራቸው የመጣ ችግር ነው። መንግስት አስተዳደር ነው የሚሰራው፣ ህዝቡ ግን በየሃይማኖት ተቋማት ነው። በለተሰንበት ብንሄድ ኦርቶዶክሱ በቤተ እምነቱ የአምልኮ መልክ አለው፣ በደንብ ያመልካል። ፕሮቴስታንቱ በየእምነት ተቋሙ የአምልኮ መልክ አለው፣ ያመልካል። ካቶሊኩም ልክ እንደዛው። ሙስሊሙም ደግሞ በዓርብ ቀን ይሄዳል። እና ይህንን ሶስት ፍትትት ታርገው እንደው የእምነት ተቋማቱ ቻሌንጅ መደረግ የላባቸው? እውነተኛ አባት፣ እውነተኛ አስተማሪ፣ እውነተኛ ፓስተር፣ እውነተኛ ነቢይ ቢኖር የሁሉ ችግር ይደርሳል ወይ? አይደርስም። ለዚህ ነው አሁን ለምሳሌ የሃይማኖት አባቶች ከዚህ በኋላ ጀነውን ትክክል መሆን ማለባቸው፣ ምነጋገሩ ቀና መሆን አለበት፣ ምጸበቁ ትክክል መሆን አለበት። እና ይሄ ዝም ብሎ ማስመሰል ከማስመሰሉ ውስጥ መውጣት አለባቸው። ምክንያቱም ሰው እኮ ፈታሪ ነው መፍራት ወታሪ ደም እንድንፈራ የሚያስተማሩ አስተማሪዎች አሉ። ያ የሃይማኖት አባቶች ማለት ነው። የሃይማኖት አባቶች የህልና አስተማሪዎች፣ የፍቅር አስተማሪዎች፣ የአንድነት አስተማሪዎች፣ የአብሮነት አስተማሪዎች። ይሄ ግን ሰራቸው ቃል ሰሩ ግን ትውልዶቻችን ጉድጓድ ላይ ነው፣ ገደል ውስጥ ነው የሚገባ። አሁን የዛ ውጤት ማለት ነው። እነሱ ሰራቸው ስላልሰሩ እንዳልኩት ኦልሞስት የሃይማኖት አባቶች ሳይሆን በብዛትም የገንዘብ አባቶች ሆኗል በመድራችን ማለት ነው። የጥቅም አባቶች ሆኗል። ከዛ መውጣት አለበት። መንግስት ብቻ ብለም ሳይሆን እንዳልኩት ሁሉም ብለም ማድረግ እንችላለን። እንዳልኩት ፖሊሶቹ ብለም እናርጋለን። ፖሊሶቹ ችግር በለበት ባት ይሄ ፖሊሱ የብሔሩ ፖሊስ ከሆነ የሀገር ፖሊስ አይደለም። እኛ የምንፈልገው የሰው የግብ ላይነት ፖሊስ
ኦልሞስ የፔብር ማይወስዱ ማለት ነው እና የሃይማኖት አባቶቹ ስራቸውን ዲስሩ ሪሊ እነሱ አላፍነት በመርሱ ላይ ጫና ማድረግ አለበት በእያንዳንዱ ባሉበት ዩ ኖ ሪሊ የሀገር ፍቅር እንድጸበቁ የሃብሮነት የህልና የስብና የኩልነት የሰላም እንዲሆኑ በትግግል እንዲሆኑ ጫና ማድረግ አለበት በነሱ ላይ